ቪዲዮ ሌክቸር ደግሞ የምናየው እንግዲህ ቻፕተር 2 አንደርስታንዲንግ ፎሬን ፖሊሲ ኤንድ ዲፕሎማሲ የሚለውን ይሆናል ማለት ነው። ሶ ፎሬን ፖሊሲ ኦፍ ኤ ስቴት ኢዝ አክሽን ዲሲዥንስ ኤንድ ጎል ዳት ስቴት ፐርሲው ቱዋርድስ አውትሳይድ ወርልድ ማለት ነው። ማለት ፎሬን ፖሊሲ ማለት አንድ ሀገር የምትወስደው ምንድን ነው? ድርጅት ነው ወይም የሆነ ውሳኔ ነው ወይም የሆነ ጎል ነው። ያን ለማሳካት ከሌሎች ከውጭ ሀገራት ጋር የምታደርገው ግንኙነት ነው ማለት ነው። ሶ ኢት ሼፕስ ቦዝ ዘ ኤክስተርናል ኦር ሲስተሚክ ፋክተር ኤንድ ዘ ኢንተርናል ፋክተርስ እንግዲህ የውስጡንም የውጭንም ፋክተሮች ኢንፍሉዌንስ ያደርጋል ማለት ነው። ሶ ኢንተርናሽናል ሪጂምስ ኢንተርናሽናል ኦርጋናይዜሽንስ ዘ ፕሪቫለንስ ኦፍ ግሬት ፓወር አት ኢንተርናሽናል ሌቭል አር ሰም ኦፍ ዘ ሲስተሚክ ፋክተርስ። እነዚህ ሲስተሚክ ፋክተር የምንላቸው ለምሳሌ እነዚህ ኢንተርናሽናል ሪጂሞች and also ኢንተርናሽናል ኦርጋናይዜሽኖች ዓለም አቀፍ ድርጅቶች ፕሪቫለንስ ኦፍ ግሬት ፓወር የግሬት ፓወር የታላላቅ ኃይሎች አት ኢንተርናሽናል ሌቭል ያለው እነዚህ በሲስተሚክ ፋክተር እንግዲህ ሲስተሚክ ፋክተር ባለፈው እንዳልነው ከሁለት ሶስት በላይ ሀገሮች ሆነው የሚመሰርቱት የግሩፕ ኦፍ ስቴት ነው ማለት ነው። ሶ እነዚህ በፎሬን ፖሊሲ ኦፍ ስቴት ምን አለው ማለት ነው ፋክተር አለው ማለት ነው። ይህ ሲስተሚክ ፋክተር እንለዋለን። ኢንተርናል ፋክተሩን ስናይ ደግሞ ለምሳሌ የሀገር ውስጥ የኢኮኖሚ እድገት ማለት ነው። ቴክኖሎጂ በሀገሪቱ ውስጥ ያለው ቴክኖሎጂ የሚሊታሪ ካፓቢሊቲዋ ስቴት ሄቪሊ አፌክት ፎሬን ፖሊሲ ይህ የሀገሪቱን ፎሬን ፖሊሲ ዲተርማይን ያደርጋል ማለት ነው። ስለዚህ እዚህ ጋር ሁለት አይነት ፎሬን ፖሊሲ ኦፍ ስቴት ዲተርማይን የሚያደርጉ ሁለት አይነት ፋክተሮች አሉ። አንደኛው ምንድነው ኢንተርናል ነው። ዛዘር ዋን ኢዝ ኤክስተርናል ማለት ነው። ሶ ኤክስተርናል ማለት ሲስተሚክ ፋክተር ብለን ልንጠራው እንችላለን ወይም ሲስተሚክ ፋክተር እንለዋለን። ሌላኛው ደግሞ ኢንተርናል ያልነው ነው ማለት ነው። ራይት እነዚህ ሁለት ፋክተሮች እንዳሉ ማስታወስ ይጠበቅባቸዋል። እንግዲህ ኤክስተርናል የምንላቸው እነዚህ ኢንተርናሽናል ዓለም አቀፍ የሆኑ ሪጂሞች ህገ መንግስቶች ኢንተርናሽናል የዓለም አቀፍ ድርጅቶች የትልቅ የታላላቅ ኃይሎች ሌሎች ሀገር ታላላቅ መሆን እነዚህ በአንድ ሀገር ፎሬን ፖሊሲ ላይ በጣም ከፍተኛ የሆነ ተጽዕኖ አላቸው። ይህን ደግሞ ምን እንለዋለን? ሲስተሚክ ፋክተር ወይም ኤክስተርናል ፋክተር እንላቸዋለን። ኢንተርናሊ ደግሞ የምንላቸው በሀገሪቱ ውስጥ ያሉ ፋክተሮች ወይም ኢንፍሉዌንሶች ወይም ተጽዕኖዎች ናቸው። እነዚህ ለምሳሌ የሀገሪቱ ኢኮኖሚ እድገት ማለት ነው፣ የቴክኖሎጂ እድገቷ፣ የሚሊታሪ እድገቷ ይህ በአንድ ሀገር ፎሬን ፖሊሲ ላይ ከፍተኛ የሆነ ተጽዕኖ አለው ማለት ነው። ሶ ኦን ዘ ቶፕ ኦፍ ዚስ ዘ ኢንዶሳይክራሲ of leaders contribute much in affecting the foreign policy making and implementation of a country። እንግዲህ እዚህ ጋር በጣም በቶፕ ሌቭል እንግዲህ በዚህ ኢንተርናል በምንለው ወይም የአንድ ሀገር ውስጣዊ የሆነ ኢኮኖሚ ካፒታል ወይም እንደዚህ ቴክኖሎጂካል ሚሊታሪ ካፓቢሊቲዋ ከዛ ውስጥ ደግሞ ምንድነው ይህ የሊደሮች አቢሊቲ ማለት ነው። የሊደሮች ወይ የመሪዎች ሁኔታ በጣም ከፍተኛ የሆነ አስተዋጽኦ ይኖረዋል። ኔጌቲቭሊም ፖዚቲቭሊም ምን ያደርጋ አፌክት ያደርጋ ማለት ነው የአንድ ሀገር ፎሬን ፖሊሲዋን ማለት ነው። ኤንድ ኢምፕሊሜንቴሽን ኦፍ ኤ ካንትሪ እንግዲህ ለአንድ ሀገር ፎሬን ፖሊሲ ኢምፕሊሜንቴሽን ሊደሮች ከፍተኛ የሆነ ተጽዕኖ አላቸው ማለት ነው። ወይ ፖዚቲቭሊ ወይ ኔጌቲቭሊ ኢፌክት አላቸው። ምክንያቱም በጣም ጎበዝ የሆነ ሊደር ከሆነ ፖዚቲቭ የሆነ አውትካም ይኖረዋል። ደካማ የሆነ ሊደር ከሆነ እንደዛው ኔጌቲቭ የሆነ result ያመጣል ማለት ነው። So in this matter it's important to understand the driving motive behind foreign policy with the pursuit of national interest። እንግዲህ ዋና እዚህ ጋር መረዳት ያለብን በጣም አስፈላጊ ነገር ምንድነው? ድራይቭ የአንድ ሀገር ፎሬን ፖሊሲ ለማድረግ ድራይቭ ሞቲቭ ወይም ውስጣዊ ፍላጎቷ ምንድነው ወይም የኛው ናሽናል ኢንተረስት የምንለው ነገር ምንድነው የሚለውን ነገር ማወቅ ነው ማለት ነው። So states adopt foreign policy to achieve and promote their national interest, often defined as short term, medium term and long term goal እንለዋለን። እነዚህ አሁን ጎሎች ወይም አንድ አገር ናሽናል ኢንተረስት አላት ወይም ማሳካት ፈልገው ፍላጎት አላት አገራዊ የሆነ ፍላጎት ኢንተረስት አለ ብንል ያ ፍላጎት ምን ሊሆን ይችላል? ሾርት ተርም ወይም ጊዜያዊ የሆነ ሊሆን ይችላል ጀስት አሁን የምንፈልገው ማለት ነው። ሚድል ተርም የምንለው ደግሞ ጀስት የሆነ ታይም ኢንተርቫል ያለው ወይም ከ5 ዓመት እስከ 7 ዓመት ምናምን ብለን ጊዜ የምንወስድበት መካከለኛ የሆነ እቅድ ማለት ነው። ሌላ ደግሞ ሎንግ ተርም ወይም ለረጅም ጊዜ ያለ እቅድ እነዚህ
ምን ሊል ይችላል ማለት ነው እነዚህ ፎሬን ፖሊሲ አቺቭ ሊያደርጉበት ይችላሉ ማለት ነው to this end state establish a diplomatic relation state establish a diplomatic relation and contacts and use different tactics to protect to often to maximize their national interest እንግዲህ አንድ ሀገር ምንድነው ዲፕሎማቲክ የሆነ ሪሌሽን ትጠቀማለች ምን ለማድረግ ከሌሎች ሀገሮች ጋር ኮንታክት ለመፍጠር ግንኙነት ለመፍጠር እና ደግሞ የተለያየ ታክቲኮችን ዘዴዎችን በመጠቀም ራሷን ለመጠበቅ ሊሆን ይችላል ፕሮቴክት ለማድረግ እንዲሁ ደግሞ ናሽናል ኢንተረስቷን ማክሲማይዝም ለማድረግ ሊሆን ይችላል ማለት ነው so in this chapter attempts has been made to examine the debate on national interest foreign policy እንግዲህ በዚህ ቻፕተር ዋና የምናያቸው ምኖች ናቸው ዲቤቶች አሉ ስለ ናሽናል ኢንተረስት ክርክሮች አሉ ወይም ማስተሳሰቦች አሉ and foreign policy ምን ያያለን የፎሬን ፖሊሲ ምን ፓተርኑ ምን ይመስላል ወይም ኢንስትሩመንቶች ምን ይመስላሉ የሚለው እናያለን እና ደግሞ የኢትዮጵያን ፎሬን ፖሊሲም በመጨረሻ የምናይ ይሆናል ማለት ነው so ልክ እንደ ሌላው ቻፕተር የራሱ አንድ ቻፕተር የራሱ ኦብጀክቲቭ አለው just አሁን ይሄን ቻፕተር ከጨረሳችሁ በኋላ ምን ማድረግ አለባችሁ acquaint themselves with the debate on national interest እንግዲህ ራሳችሁን በቂ ማድረግ አለባችሁ ናሽናል ኢንተረስት ላይ ያለ ዲቤቶችን acquaint ማድረግ አለባችሁ and appreciate different patterns of foreign policy behaviors የተለያየ foreign policy behavior አሉ እነዛን you have to appreciate ማለት ነው you have to understand the different tactics and instruments of foreign policy foreign policy ምንለው የውጭ ሀገር ግንኙነትን በመናገርበት ጊዜ የምንጠቀማቸው ታክቲኮች ዘዴዎች ወይም የተለያየ foreign policies ምን ናቸው የሚለውን ነገር you have to identify the other one is analyze how power or capability influence foreign policy decisions and behaviors እንግዲህ ፎሬን ፖሊሲ ካፓቢሊቲ እንዴት ኢንፍሉዌንስ እንደሚያደርግ የአንድን ሀገር የውጭ ግንኙነት ዲሲዥኗን እና ቢሄቪየሯን የሚለውን ነገር you have to understand the other one is critically examine the foreign policy determinants of Ethiopia under successive regimes እነዚህንም በስተመጨረሻው ቻፕተር ያሉትን ስለ ኢትዮጵያ ፎሬን ፖሊሲዎች የምናየው ይሆናል እነሱን you have to critically examine ማድረግ አለባችሁ ማለት ነው ብሬንስቶርሚንግ ኮሽኖችን ብታያቸው በጣም ፕሪፈሬብል ምክንያቱም የበለጠ ያንን ርዕስ ቶፒክ እንድትረዱት ያደርጋሉ ለምሳሌ have you ever thought about national interest ስለ national interest ሰምታችሁ ታውቃላችሁ if so what do you think it is ከሰማችሁ ምን ማለት ይመስላችኋል ነው as a citizens have you ever participated in setting the national interest of your country እንግዲህ ልክ እንደ as a citizen ወይም ልክ እንደ ዜጋ ስለ ሀገራችሁ ፍላጎት አገራዊ ፍላጎት በዛ ተወያይታችሁ ታውቃላችሁ ወይም ስብሰባ ሊሆን ይችላል ፓርቲሲፔት አድርጋችሁ ታውቃላችሁ ወይ ነው የሚለው if so explain how ከሆነ እንዴት እንደሆነ አስረዱ ነው የሚለው the other one is what are its characteristics and whose interest is represent in it ነው right characteristics ምን ይመስላል ማንስ ነው ሪፕሬዘንት የሚያደርገው ፎሬን ፖሊሲ ምንድነው የሚለውን ነገር you have to understand እነዚህ ጥያቄዎች ለራሳችሁ መልሱ ማለት ነው እንግዲህ definition of national interest ወይም ሀገራዊ ፍላጎት የሚለው ምን ማለት እንደሆነ እዚህ ጋር ስናይ just national interest is the reason data or reason of state to justify its action policy towards other states at international level እንግዲህ national interest ምንለው ነገር ምንድነው reason data ነው ወይም it's the reason for a state right የአንድ ሀገር ምክንያት ነው በቃ ከሌላ የውጭ ሀገሮች ጋር የምታረገው ግንኙነት ምንድነው ያን ግንኙነት ወይም ያን አክሽን ለምታረገው ወይም ከሌሎች ሀገሮች ጋር የምታረገው ግንኙነት ምክንያቱ ነው ማለት ነው ለምንድነው ያን የውጭ ግንኙነት የምትፈልገው የሚለው ነገር ይሄ ናሽናል ኢንተረስት እንለዋለን right ማንኛውም ምክንያት ሊሆን ይችላል ያ ሁሉ ነገር ምንድነው ናሽናል ኢንተረስት እንላቸዋለን ማለት ነው right so national interest refers to a set of values maybe orientations goals and objectives a given country would like to achieve in its international relation እንግዲህ national interest ወይም አገራዊ ፍላጎት የምንለው ነገር ምንድነው ቫልዩዎች ናቸው ሴቶች ናቸው ኦሪየንቴሽን ዝንባሌዎች ጎል አላማዎች and objective ዋና ኦብጀክቲቮች ናቸው ማለት ነው አንድ ሀገር ከኢንተርናሽናል አገሮች ጋር የምታደርገው ግንኙነት ምክንያቶች ናቸው ማለት ነው
So it has been main driving force that determines the content of foreign policy. እንግዲህ ለፎሬን ፖሊሲ ዋና ድራይቪንግ ነው ማለት ነው። ዋና ድራይቪንግ ፎርስ ነው ማለት ዋና ሚነዳን ማለት ነው። ለምን ያን ፎሬን ፖሊሲ እንደምናደርግ ዋናው ሪዝን ነው ማለት ነው። So however there are controversies on the exact meaning, scope, the meaning, scope and the content of national interest. እንግዲህ ብዙ controversy የሚያደርጉም ሌላ አሉ ነው የሚለው። So this section is devoted to examine the meaning and debates of national interest. እንግዲህ ይሄኛው በዚህ ሴክሽን የምናየው እንግዲህ ስለ ናሽናል ኢንትረስት ነው ዲቤት የምናደርገው ማለት ነው፣ ወይም የምንከራከረው ወይም በደንብ የምናየው ማለት ነው። ሶ ኢት ኦልሶ ዲስከስ ሪያሊስቲክ ኤንድ አይዲያሊስቲክ ኢንተርፕሪቴሽንስ ኦፍ ናሽናል ኢንትረስት። እንግዲህ በሪያሊስቲክ እና አይዲያሊስቲክ የሚባሉ እይታዎች አሉ። በፊትም እንደምታውቋቸው ሪያሊስቲክ እና አይዲያሊስቲክ የምንላቸው እይታዎች አሉ። በእነዚህ ናሽናል ኢንትረስት ምን ይመስላል የሚለውን በተለያየ ሰዎች ምን አይነት ዲፊኒሽን እንደሚሰጠው እናያለን ማለት ነው። ምክንያቱም እዚህ ጋር በጣም ኮንትሮቨርሲ የሚያደርጉ አሉ ማለት ነው። እዚህ ጋር ልክ እንዳለን ኤግዛክት የሆነው ሚኒንጉን ምንድን ነው ማወቅ አንችልም። ሚኒንጉ፣ ስኮፑ፣ ኮንተንቱን የናሽናል ኢንትረስትን ምን ጀስት አሁን ይሄኛው ነው ማለት አንችልም ነው የሚለው። ኮንትሮቨርሲ ያደርጓሉ ማለት የሚቃረኑ አሉ ወይም አልተግባቡበትም በዲፊኒሽኑ የሚለው ነገር ነው ማለት ነው። ሶ እዚህ ጋር ስናያቸው ኤኬ ሆሊስቲ የምንለው ሰው ፕሮፋይል ራይተር ኦን ዘ ቶፒክ ዲፋይን ናሽናል ኢንትረስት አስ አን ኢሜጅ ኦፍ future state of affairs and the future state of conditions that government through individual policymakers aspire to bring about by wielding influence abroad, right? By wielding influence abroad and by changing, sustaining the behaviors of other states. እንግዲህ ይሄ ኤኬ ሆሊስቲ የምንለው ሰው ምንድን ነው ያለው? ናሽናል ኢንትረስትን በቶፒኩ በራሱ መጽሐፍ ውስጥ ሲገልጸው ምን ያለው አን ኢሜጅ ኦፍ ፊውቸር ስቴት ኦፍ አፌርስ ነው። የአንድ ሀገር የወደፊት ኢሜጇ ማለት ነው፣ መሆን የምትፈልገውን ነገር። ሶ ዘ ፊውቸር ስቴት ኮንዲሽንስ ዘ ገቨርንመንት ትሩ ኢንዲቪጁዋል ፖሊሲስ ሜከርስ አስፓየር ቱ ብሪንግ አባውት ዘ ዌሊንግ ኢንፍሉንስ አብሮድ። ሌሎች ሀገሮች ላይ ኢንፍሉንስ በማድረግ የሌሎች ሀገሮች ላይ ቼንጂንግ ኦር ሰስቴኒንግ ዘ ቢሄቪየር ኦፍ አዘር ስቴት፣ የሌሎችን ስቴት ምንድን ባህሪያቸውን ምን ማለት መቀየር ማለት ነው። ባህሪያቸውን በመቀየር የምናደርገው ተጽዕኖ ነው ማለት ነው። ሶ ዚስ ኢምፕላይዝ ዛት ናሽናል ኢንትረስት ኢዝ ሰምቲንግ ሪሌትድ ቱ ዘ አምቢሽን ኦፍ ገቨርንመንት ዊዝ ዋት ገቨርንመንት አስፓየር ቱ ፉልፊል ኢን ኢትስ ፊውቸር ኢንተራክሽን ዊዝ አዘርስ። እንግዲህ እዚህ ጋር የሚለው ናሽናል ኢንትረስት የምንለው ኢዝ ሳምቲንግ ሪሌትድ ቱ ዘ አምቢሽን። አምቢሽን ማለት ፍላጎት ማለት ነው። የሆነ ናሽናል ሀገራዊ ፍላጎት ማለት ልክ ሀገሪቱ መሆን ከምትፈልገው ወይም የአምቢሽንስ ኦፍ ገቨርንመንት የሀገሪቱ መሪ መሆን የሚፈልገው ወይም ሀገሪቱን ማድረግ የሚፈልገው ማለት ነው። ዋት ገቨርንመንት አስፓየር ቱ ፉልፊል ኢን ኢትስ ፊውቸር ኢንተራክሽን ዊዝ አዘርስ፣ ከሌሎች ጋር ኢንተራክት በመሆን የሚያደርገው ጎል ነው ማለት ነው። ማሳካት የሚፈልገው ምኞት ነው ማለት ነው። አምቢሽን ነው ማለት ነው። ሶ ሆሊስቲ ምን አለው ኢዝ ኦልሶ አንደርላይንድ on the means that states employ to realize their future ambitions። እንግዲህ ስቴቶች የወደፊት አምቢሽናቸውን ለማሟላት ይህን ኢንተርናሽናል ሪሌሽን ይጠቀሙታል ወይም ናሽናል ኢንትረስትን ይጠቀሙታል ማለት ነው። ሶ power or the ability to influence the behavior of other states is underscored as the primary instrument to implement national interest። እንግዲህ ናሽናል ኢንትረስትን ለማሳካት ማለት ነው። በቅድሚያ ናሽናል ኢንትረስት የአንድን ሀገር ናሽናል ኢንትረስት ለማሟላት ቅድሚያ መደረግ ያለበት ምንድን ነው? ፓወር ነው። ፓወር ኢንፍሉንስ ማድረግ ማለት ነው። የሌሎችን ባህሪ ኢንፍሉንስ ማድረግ ራይት። ለምሳሌ አሜሪካ በኢትዮጵያ ናሽናል ኢንትረስት የአሜሪካን ናሽናል ኢንትረስት ለማስጠበቅ በኢትዮጵያ የሆነ ጫና ማድረግ ማለት ነው ራይት። የሆነ ኢንፍሉንስ መፍጠር በፖዚቲቭ ሊሆን ይችላል፣ ኔጌቲቭ ፎርስ ልትጠቀም ትችላለች፣ ስትራቴጂ ዲፕሎማሲ ልትጠቀም ትችላለች። እነሱ ነው ያለው ወደ ኋላ ግን ብቻ የሌሎችን ባህሪ ምን ማለት ኢንፍሉንስ ማድረግ ነው ማለት ነው። እና ፓወር ዘ ፓወር ኦፍ ኢንፍሉንስ እንዲያውም የመጀመሪያው ነው ይለዋል ራይት። ፓወር የምንለው ነገር የመጀመሪያው ዘ ፕራይመሪ ኢንስትሩመንት ነው ይለዋል። ምን ለማድረግ ናሽናል ኢንትረስትን ለማስጠበቅ ማለት የአንድን ሀገር ናሽናል ኢንትረስት ለማስጠበቅ ፓወር የምንለው ነገር ቀዳሚ ነው ይለዋል ማለት ነው። ሶ አናዘር ስኮላርስ እንግዲህ ሌላው ስኮላር ደግሞ ሌላ ሳይንቲስቶች ማለት ነው ፕሮቫይድ ኖርማቲቭ የሆነ እና ደግሞ ዲስክሪፕቲቭ ዴፊኒሽንስ ኦፍ ናሽናል ኢንትረስት
ሲቪሪ እንግዲህ ሌሎች ደግሞ ሌሎች ስኮላሮች ወይም ሌላ አዋቂዎች ምሁራኖች ደግሞ ምን ይላሉ? ምን ሰጠዋል? ሁለት ዲፊኒሽኖችን ሰጠዋል። ኖርማቲቭ እና ዲስክሪፕቲቭ ዲፊኒሽን ራይት። ኖርማቲቭ እና ዲስክሪፕቲቭ የሆነ ዲፊኒሽን ማለት ነው ራይት። የናሽናል ኢንትረስትን በኖርማቲቭ ኖርማል በሆነ ማለት ነው። እንዲህ ደግሞ ዲስክሪፕቲቭ በሆነ ዲስክራይብ በሚያደርግ ነገር ገልጸውታል። ሶ እያንዳንዳችን ስናይ እዚህ ጋር ኖርማቲቭ ሴንስ ምን ብሎ ነው የሰጡት? በኖርማቲቭ ሴንስ ናሽናል ኢንትረስት ኢዝ ዋት ሪሌትድ ቱ ሴት ኦፍ ፐርፐስ ራይት ዊች ኔሽን should seek to realize in the conduct of its foreign policy, foreign relation ማለት ነው። ሶ ይሄ ኖርማቲቭ ሴንስ ምንለው ናሽናል ኢንትረስት ምንለው የአንድ ሀገር አገራዊ ፍላጎት ምንለው የሆነ አላማ ነው ራይት። ፐርፐዝ ነው የሆነ ጥቅም ነው ራይት። አንድ ሀገር ከሌላ ሀገር ጋር በምትገናኝበት ጊዜ ማግኘት የምትፈልገው ማለት ነው። በዲስክሪፕቲቭ ሴንስ ደግሞ ሌላ ሚኒንግ አለው። ዲስክሪፕቲቭ ሴንስ ደግሞ as well the national interest may regarded as those purpose which the nation or state through its leadership appears to pursue persistently over time ቀጣይነት ያለው ማለት ነው። ቀጣይነት ያለው ለብዙ ጊዜ የሚቆይ ያለ ፐርፐዝ ነው ማለት ነው። ጥቅም ማግኘት ማለት ነው። ሶ እዚህ ጋር ኖርማቲቭ ስንል የሆነ ጥቅም ለማግኘት ነው፣ ጊዜያዊ ሊሆን ይችላል። እዚህ ጋር ምንድነው ፐርሲስተንት ቋሚ የሆነ ከአንድ ሀገር ጋር ቋሚ የሆነ ግንኙነት ቋሚ ለምሳሌ ከሀገሮች ጋር ምን የሆነ ለምሳሌ ኢትዮጵያ ከአሜሪካ ግንኙነት ብታረግ ያን ወይም ናሽናል ኢንትረስት በዲስክሪፕቲቭ ሴንስ ማለት ነው ከአሜሪካ ጋር ለብዙ ጊዜ የሚቆይ አሪፍ የሆነ ግንኙነት ለማምጣት እንደማለት ነው ማለት ነው። ሶ however ነገር ግን there is what a major divisions of opinions in the fields of international relation regarding the whether national interest can be defined objectively or whether it's subjective enterprise ነው። እንግዲህ የተለያየ ዲፊኒሽን ይሰጠዋል ማለት ነው። በዚህ የተለያየ ኦፒኒዮኖች አሉ ራይት። ልክ ሰው በተለያየ ፖይንት ኦፍ ቪው ነው እየገለጸ ያለው ይሄን ናሽናል ኢንትረስት ምንለው በኢንተርናሽናል ሪሌሽን ጊዜ ማለት ነው። ሶ እንግዲህ ናሽናል ኢንትረስት የምንለውን ነገር ምንድን ነው ሳብጀክቲቭሊ ወይም ኦብጀክቲቭሊ ዲፋይን ሊያደርጉት ይችላሉ ማለት ልክ እንደ ሰውም ሊለያይ ይችላል ወይም የሆነ ኦብጀክቲቭሊ የሆነ ዲፊኒሽን ይኖረዋል። ሶ አስ አን አርት ነው ራይት፣ እንደ አርት ነው ማለት እንደ ጥበብ ነው ማለት ነው የሚቆጠረው። ሶ ዚስ ዲቤትስ ኦን ዌዘር ናሽናል ኢንትረስት ኢዝ ሳይንስ ኦር አን አርት ካን ቢ ትሬስድ አስ ፋር ባክ ባይ ፕላቶስ ፊሎሶፊ። እንግዲህ በፕላቶ በተባለ ፊሎሶፊ የፕላቶ ፍልስፍና ላይ ምንድነው ይሄ ናሽናል ኢንትረስት ምንለው ነገር ምንድነው ሳይንስ ነው ወይስ ጥበብ ነው አርት ነው የሚለው ነገር ዲቤት ሲያደርግ ቆይቷል ማለት ነው። ሲያከራክር ቆይቷል ራይት፣ ብዙዎችን ሲያከራክር ቆይቷል ማለት ነው። ሶ እንግዲህ ለፕላቶ ምን ይላል? for Plato's the good of the police right እንግዲህ ፕላቶ ምንድነው the good of the police that is the public good ምንለው ነገር could be arrived at by philosopher king aided by a few highly learned detached and fair-minded advisors ነው። እንግዲህ ፕላቶ ምን ነው የሚለው is the good of the police ነው። ለአንድ ሀገር ጥሩ የሆነ ግንኙነት ወይም ለማህበረሰቡ ጥሩ የሆነ ነው ማለት ነው። እንደ ፕላቶ ናሽናል ኢንትረስት ማለት ለሀገሩ ለፐብሊኩ ጥሩ የሆነ ነገር እና ደግሞ ኤድድ ባይ a few highly learned ምን በተባሉ learned በሆኑ በተማሩ በጣም ልቅ በሆኑት ዲታችድ በሆኑ ፌር ማይንድድ በሆኑ አድቫይዘሮች የሚሰራ ነው የሚለው ይሄ ናሽናል ኢንትረስት። these individuals could make wise እነዚህ ሰዎች እንግዲህ ብልሃት ያለው ዌል ኢንፎርምድ የሆነ ዲሲሽን ማድረግ ይችላሉ በኮመን ጉድ ላይ ማለት ነው without accounting for yearning of a lesser mind accounting selfish scarcity። ልክ እንደዚህ ማለት ከመጥፎነት ሌላውን ነገር ከሌሎች ኢንፍሉዌንስ ነፃ ወጣው እነዚህ ኢንዲቪጁዋሎች እነዚህ few highly learned የሆኑት ወይም ዲታችድ ወይም ፌር ማይንድድ የሆኑ አድቫይዘሮች ለፐብሊኩ ዌል የሆነ ኮመን የሆነ ጉድ የሚኖረውን ናሽናል ኢንትረስት የሚሰጡ ናቸው ማለት ነው። እና ደግሞ በጣም ብልሃት ያለው ውሳኔ የሚወስኑ right ነው የሚለው። so the basic assumptions of this thought is includes what እንግዲህ ከነዚህ assumptions ውስጥ ምንድነው የመጀመሪያው ምን ይላል? that wise and well informed decisions can be made by a few carefully selected individuals። እዚህ ጋር አስተውሉ። እነዚህ እንግዲህ ፕላቶ ምን ያለው the wise አንደኛው ፕሪንሲፕሉ ምንድነው? the wise and well informed decisions can be made
by few carefully selected individuals who have been expressed trend or think in terms of collective goods of the state ነው። እነዚህ በጣም ብልሃት ያለው ዲሲሽን መውሰድ የሚችሉ በጣም አሪፍ አግባብነት ያለው ውሳኔ መወሰን የሚችሉ ጥቂት ምን ያሉ ናቸው? በጣም የተመረጡ ግለሰቦች መሆን አለባቸው እና ደግሞ ትሬንድ የሆኑ የሰለጠኑ ቴክ ኢን ተርምስ ኦፍ ኮሌክቲቭ ጉድስ ኦፍ ዘ ስቴት ለጋራ ለሀገሪቱ ወይም ለማህበረሰቡ የሚያስቡ መሆን አለባቸው ነው የሚለው። ሌላ ደግሞ ሁለተኛ ምን ነው የሚለው? that these few individuals እነዚህ የተመረጡ ሰዎች ማለት ነው who possess a wisdom and unchecked power እነዚህ በቃ አዌሰም የሆነ ወይም አንቸክድ የሆነ ፓወር ምን ማለት እንችሉ መለየት የሚችሉ right so and also will not be corrupted by this power እና እነዚህ ሰዎች ደግሞ እነዚህ ትክክል ያልሆኑ ፓወሮችን መለየት የሚችሉ መጥፎ የሆኑ ድርጊቶችን መለየት የሚችሉ እና በእነዛም ማይሸወዱ መሆን አለባቸው right ማይሸወዱ መሆን አለባቸው ነው የሚለው ፕላቶ ማለት ነው። the third one is that once socially optimal decisions have been made አንዴ አሪፍ ለሶሻል ወይም ለሶሳይቲው አሪፍ ጥሩ የሆነ ዲሲዥን አንዴ ከተወሰነ they can be implemented effectively by the loyal right ከዛ በኋላ ምን በሀገሪቱ ሉዓላዊነት መፈጸም ይችላል ዌል ትሬንድ ማድረግ ይቻላል ኦቢዲየንት የሆነ ቢሮክራሲ ወይም አሪፍ ተግባራዊ የሆነ ቢሮክራሲ ማቋቋም ይቻላል ነው የሚለው። more often Plato's idea have been what used as inspirations for dictatorial form of government እና የዚህ ፕላቶ አይዲያ ሐሳቡ ብዙ ጊዜ እንዲያውም የሚመረጠው ምን ኢንስፓየር የሚደረገው ዲክታቶሪያል ለሆነ ገቨርንመንት ነው right ዲክታተርሺፕ ለሆነ አምባገነን ለሆኑ ምኖች መንግስቶች ነው። ለምን ፊው ሴሌክት ነው ትንሽ ሰዎች ናቸው እዚህ ውሳኔ የሚወስኑ በጣም የተመረጡ ሰዎች መሆን አለባቸው በጣም ብልጥ መሆን አለባቸው ምናምን ነው የሚለው ትንሽ ሰዎች ናቸው። ሶ ይሄ ምን የሚመክረው ሶ ዲክታቶሪያል ፎርም ኦፍ አምባገነን በሆነ ህገ መንግስት ላይ ነው ማለት ነው የፕላቶ ሐሳብ የሚሰራው እዚህ ጋር አስተውሉ። So a dictatorial or authoritarian government assumes that they should emphasize substance and wisdom of policy rather than procedural issues such as public debates. እንግዲህ እዚህ ጋር ምን የሚለው ይሄ ዲክታቶሪያል ወይም አውቶሪታሪያን ገቨርንመንት የአምባገነን መንግስት የምንለው ማለት ነው assumes that they should emphasize substances right wisdom of policy rather than just procedural issue የሚባል ነገር የለም ጀስት የተመረጡ በጣም ዊዝደም የሆኑ ፖሊሲዎችን ሰብስታንስ የሆነ ዊዝደም የሆኑ ፖሊሲዎች ላይ ነው ትኩረት የሚያደርገው። ይህ ፕሮሲጀራል ጀስቲክስ የሚባል ነገር ምንድነው ብዙም አያተኩር ማለት ነው። ለምሳሌ ፐብሊክ ዲቤት ማህበረሰቡን ባንድ ላይ ማወያየት ምን ይሻላል የሚለው ነገር አለ የሆነ ኦፕን የሆነ አያረግም ማለት ነው። ፐብሊክ ዲቤት የለም ኮንሱልቴሽን መመካከር የለም ፓርቲሲፔሽን ክሪቲሲዝም የምንለው ነገር የለም። ስለዚህ ይሄ ድክመቶች አሉት ማለት ነው right የፕላቶ አይዲያ ማለት ነው። so defenders of such regimes believe that one person with strength እና እነዚህ ሰዎች ምን ይላሉ መሰላችሁ የነዚህ ዲፌንደሮች ምን ይላሉ መሰላችሁ አንድ ሰው one person with strength wisdom knowledge and above all power can make a good decision than participatory decision making እንግዲህ ብዙ ሰው ፓርቲሲፔት አድርጎ ከሚወስነው ውሳኔ በተሻለ በጣም እውቀት ያላቸው በጣም ጠንካራ የሆኑ በጣም ዊዝደም ጥበብ ያላቸው በጥበብ የተሞሉ ሰዎች አንድ ሰው ወይም ሁለት ሰው ወይም ጥቂት ሰዎች ያንን ዲሲሽን ቢወስዱ ይሻላል የሚለው በናሽናል ኢንተረስት ላይ ራይት በአገር ጉዳይ ላይ ብዙ ሰው መወያየት የለበትም ብለው ነው የሚያስቡት ማለት ነው የፕላቶ አይዲያ እና ይሄ ምንድነው አውቶሪታሪያን ወይም ገቨርንመንት ላይ ነው ወይም ዲክታቶሪያል የምንለው ገቨርንመንት ላይ ነው ኦኬ so the other one is to further complicate the problem of identifying national interest foreign policy decision is not necessarily a clear cut and rational process እንግዲህ further complicated ሆነው ፕሮብለም አይደንቲፋይንግ ስንመጣ ለሀገር ወይም ናሽናል ኢንትረስት የምንለው በፎሬን ፖሊሲ ውሳኔ ላይ is not necessarily a clear cut right and rational process right policies are often generated through a great internal political and bureaucratic debates እነዚህ ፖሊሲዎች ጀነሬት የሚሆኑ በምንድን ነው ግሬት በሆኑ ኢንተርናል ፖለቲካል ኤንድ ቢሮክራቲክ ዲቤቶች ነው በጣም ግሬት በሆኑ ወይም ትልቅ ኃይል ባላቸው ኢንተርናል በሆኑ ፖለቲሻኖች በቢሮክራቲክ ቢሮ ማለት ነው ቢሮክራቲክ
ዲቤቶች የሚመጣ ማለት ነው። ሶ መልቲፕል ኮንፍሊክቲንግ ክራይቴሪያስ ኮምፒት ፎር ፕራዮሪቲ ኢን ዘ ማይንድስ ኦፍ ዘ ዲሲዥን ሜከርስ አስ ዜይ ሼፕ ዘ ኮንቴንት ኦፍ ናሽናል ኢንትረስት። እዚህ ጋር ምንድን ነው ብዙ ጥላቻዎች ወይም ክሪቲሲዝሞች ቅሬታዎች ይመጣሉ ማለት ነው። ምክንያቱም ጥቂት ሰዎች ናቸው ፕራዮሪቲ ኢን ዘ ማይንድስ ኦፍ ዲሲዥን ሜከርስ፣ ትንሽ ሰዎች ናቸው ውሳኔ የሚወስኑ እና በዚህ በናሽናል ኢንትረስት ላይ ለምን ትንሽ ሰዎች የሚለው ነገር ቅሬታ አለ ማለት ነው። ሶ ስኮላርስ ኢን ዘ ፊልድ ፖይንት አውት ዳት ኦፍን ኦፊሻል ስቴትመንትስ ሜድ ፎር ፐርፐዝ ኦፍ ፕሮፓጋንዳ and public consumptions cloud the picture and prevent analysts from identifying the real motives of state action, right? እዚህ ጋር ምን ማለት ፕሪቨንት ያደርጋል እነዚህ scholars in the field point out that official statements made for purpose of propaganda እንግዲህ እነዚህ ኦፊሻል የምንላቸው ፕሮፓጋንዳዎች አሉ፣ ፐብሊክ የሆኑ ኮንሳምፕሽኖች ኦፍ ክላውድ አለ the picture and prevent the analyst from identifying the real motive of state action። እንግዲህ እዚህ ጋር ምንድን ነው በጥቂት ሰዎች ብቻ ውሳኔ ከተወሰነ የማህበረሰቡን ሪል ሞቲቭ ወይም በቃ ትክክለኛ ችግሩን ማየት አንችልም ማለት ነው። ሶ ኮሎምቢስ has provided a multiplicity of criteria used in defining national interest። እንግዲህ ብዙ ክራይቴሪያዎች አሉ ይህን የአንድ ሀገር ናሽናል ኢንትረስትን ዲፋይን ለማድረግ ማለት ነው። ለምሳሌ ኦፕሬሽናል የሆነ ፊሎዞፊ አለ የአሰራር ሂደቱ ላይ ትኩረት ያደረገ ማለት ነው። ሌላ ደግሞ ሞራል ኤንድ ሌጋል ክራይቴሪያ የምንለው ሞራል ወይም የሆነ ሞራል ኤንድ ሌጋል የምንለው ህጋዊና ሞራል የሆነ አዘኔታ የሞላበት ነው ማለት ነው በፊዚክስ እንደምናውቀው። ፕራግማቲክ ክራይቴሪያ ማለት ደግሞ ስራ ላይ የሚውለው ትክክለኛው ሪያሊስቲኩን ማለት ነው። ራይት ፕራግማቲክ ፕራክቲስ እናደርግ የሚመጣልን ነገር ማለት ነው። አይዲዮሎጂካል ክራይቴሪያ ማለት የተለያዩ አይዲያዎችን መጠቀም በሀሳቦች በተለያየ ኢንፍሉዌንሻል በሆኑ አይዲያዎች ማለት ነው አይዲዮሎጂካል የምንለው ራይት ብልጠት በተሞላበት ለማለት ነው። ሶ ፕሮፌሽናል አድቫንስመንት የምንለው ደግሞ ልክ ፕሮፌሽናል በዛ ኢንተርናሽናል ኢንትረስትን ባጠኑ ምሁራን መሆን አለበት ኢንተርናሽናል ሪሌሽንስ ስናደርግ ወይም ፎሬን ፖሊሲ ስንመሰርት ማለት ነው የሚለውን ነው ለመያዝ ነው። ፓርቲሳን ክራይቴሪያ የምንለው ደግሞ ፓርቲሳን ክራይቴሪያ ማለት ነው ፓርቲሲፓቶሪ ክራይቴሪያ ማለት ነው። ማለት ናሽናል ኢንትረስትን ለመወሰን መሆን አለበት ፓርቲሲፔሽን ያስፈልጋል የሚሉ ናቸው እነዚህ ማለት ነው። ዛዘር ዋን ኢዝ ቢሮክራቲክ ኢንትረስት ክራይቴሪያ። እነዚህ ቢሮክራቲክ ኢንትረስት ክራይቴሪያ ወይም በቢሮዎች በጥቂት ሰዎች ብቻ ፍላጎት የሚሆን ክራይቴሪያ ነው የሚለው የአንድን ሀገር ናሽናል ኢንትረስት ለመወሰን። ዛዘር ዋን ኤትኒክ ኦር ራሻል ክራይቴሪያ። ኤትኒክ ወይም የሆነ ኤትኒክ ስብና ያለው ወይም ራሻል ክራይቴሪያ፣ ክላስ ስታተስ ክራይቴሪያ፣ ፎሬን ዲፔንደንሲ ክራይቴሪያ ምንላቸው አሉ። እነዚህን እያንዳንዳቸው እናያለን ማለት ነው። The first one is operational philosophy ነው። operational philosophy depend on time, location or your orientation towards the world around you, in particular the actions of your predecessor. You may choose one of the two major style of operation ማለት ነው። major style of operation እንግዲህ የምንጠቀመው የአሰራር ስታይል ነው ማለት ነው፣ ዘዴ ማለት ነው። right ኦፕሬትን በምናደርግበት ጊዜ ፊሎሶፊውን እንደ ምን ይለያያል እዚህ ጋር እንደ ታይሙ እንደ ጊዜው። ምክንያቱም የዛሬ 10 ዓመት ከዛሬ 10 ዓመት በኋላ የምንጠቀመው ስትራቴጂ ወይም ኢትዮጵያ ለምሳሌ ድሮ ተጠቀመ የነበረው ፎሬን ፖሊሲ ወይም ናሽናል ኢንትረስት አሁን ካለው ጋር አይገናኝም። ሎኬሽኑም ልክ እንደየቦታው ይለያያል፣ ዝንባሌያችን ይለያያል ማለት ነው። ራይት ይሄ ናሽናል ኢንትረስት የምንለው ነገር ሶ እና ደግሞ የምንጠቀመው ስታይል ነው እዚህ ጋር ሞድ ኦፍ ወይም ስታይል ኦፍ ኦፕሬሽን ማለት ነው። እኛ ኦፕሬት ማድረግ የምናደርግበት ኤሪያ ነው ማለት ነው። ሶ ፈርስት አክት ኢን ዘ ባውልድ ኤንድ ስዊፒንግ ፋሽን ነው። እንግዲህ ፈርስት ላይ አክት ስናደርግ ምን መሆን አለብን? ቦልድ መሆን አለብን፣ ይጎላል፣ ስዊፒንግ ፋሽን መሆን አለብን ማለት ነው። upon taking office introduce major new practice, policies and institutions and discontinues others. So this style is often referred to as synoptic in decision making literature እንለዋለን። synoptic እንለዋለን ማለት ነው። The decision makers with synoptic orientation assume that he or she has enough information about an important issue to develop a major policy
with some confidence that its consequence can be predicted or controlled። እንግዲህ እነዚህ በዚህ ሲኖፕቲክ የሆነ ኦሪየንቴሽን ሲኖፕቲክ የሆነ ወይም እነዚህ ዲሲዥን ሜከሮች ውሳኔ የሚወስኑ በሀገሪቱ ፍላጎት ላይ ራይት ውሳኔ የሚወስኑ ሰዎች ምንድን ነው ሲኖፕቲክ ኦሪየንቴሽን ያላቸው ሰዎች ማለት ነው። assume that he or she has enough information right enough የሆነ ኢንፎርሜሽን በቂ የሆነ መረጃ ሊኖራቸው ይገባል ስለምን ስለ ሀገሪቱ ማለት ነው to develop major policy with some confidence ያለው በመረጃ የተደገፈ መሆን አለበት right ምክንያቱም ያንን ውጤቱን ወይም ምን ማድረግ አለበት ኮንትሮል ለማድረግ ወይም ፕሪዲክት ለማድረግ ማለት ነው right predict ለማድረግ just the second major style of operation is to act question እዚህ ጋር ደግሞ በሁለተኛ ደረጃ ደግሞ አክት ስናደርግ ምን ተጠቀመው ዘዴ ምንድነው you have to act in question በጥንቃቄ ማድረግ አለብን ማለት ነው ጥንቃቄ በተሞላው probing በቃ የሆነ ፍልስፍና የተሞላበት and experimental fashion experiment በተሞላበት መሆን አለበት ነው የሚለው so following the trial and error approach right የሙከራ እና የመጣል approach መጠቀም አለብን ማለት ነው so this style is called incremental in the decision making literature የምንለው አለ incremental in the decision making literature እንለዋለን ማለት ነው so the decision makers in incremental orientation assume that political and economical problems are too complex right to proceed with bold initiative without worrying about their consequence እንግዲህ ለኮንሲኩዌንሳቸው ምን ሳናደርግ ወይ ሳናደርግ ኮምፕሌክስ የሆኑ ናሽናል ኢንትረስት ኢኮኖሚክ ፕሮብለሞችን ምን ማድረግ አለብን ፕሮሲድ ማድረግ አለብን right with bold initiative በቃ ምቅ በሆነ ኃይል እነዛን ማድረግ አለብን ነው those the incrementalists usually seeks to perfect existing legislation policies institution and practice እንግዲህ እነዚህ ኢንክሪሜንታሊስት ምንላቸው ወይም እነዚህ ኦፕሬሽናል ፊሎሶፊ የሚጠቀሙት ምንድነው የሚፈልጉት ብዙ ጊዜ ምንድነው እነዚህ ፐርፌክት የሆነ ኤግዚስቲንግ ሌጂስሌሽን ፖሊሲዎችን ኢንስቲትዩሽኖችን የተለያዩ ፕራክቲሶችን ይፈልጋሉ ማለት ነው ራይት ምክንያቱም አንድ ነገር ኦፕሬት ለማድረግ ምን ሌጂስሌሽን ፖሊሲ ኢንስቲትዩሽን ሊያስፈልገን ይችላል ስለዚህ ይሄን ለማለት ነው ማለት ነው the other one is ideological criteria ነው so most of the time government employs ideological criteria and establish their relation on the base of that criteria እንግዲህ አንድ ሀገር ከሌላ ሀገር ጋር ብዙ ጊዜ most of the time ግንኙነት በመታረግበት ጊዜ የዛች ሀገር መንግስት ምን ያደርጋል አይዲያዎችን ያወጣል ማለት ሐሳቦች ስትራቴጂዎች ማለት ነው right እነዛን በማውጣት በነዛ ክራይቴሪያ በነዛ አይዲያ በነዛ ስትራቴጂ አማካይነት ግንኙነትን ይቀጥላል ማለት ነው so they may identify their friends እንግዲህ እነዚህን አይዲያዎችን በመጠቀም የአንድን ሀገር ሪሌሽን ስናደርግ አይዲያውን ትኩረት በማድረግ ምንድነው እነዛ ሀገሮች ምንድነው ጓደኞቻችን ናቸው ወይም ጠላቶቻችን መሆናቸውን መለየት እንችላለን ማለት ነው right አይዲዮሎጂን በመጠቀም ነው እነዚህ ማድረግ የምንችለው የአንድን ሀገር አይዲዮሎጂ አይዲያውን በቃ ስትራቴጂዋን በማየት ምን መለየት እንችላለን ያቺ ሀገር ፖዚቲቭ ነው ኔጌቲቭ ነው ያላት ከኛ ጋር የሚለው ነገር ማወቅ እንችላለን ማለት ነው so hence እዚህ ጋር during the cold war the ideology of communism and capitalism had been what often used to establish cooperation or conflict within the countries እንግዲህ በዚህ cold war በተባለው ጊዜ ማለት ነው ወይም አሜሪካ እና ዩኤስኤስአር ከፍተኛ ደረጃ ደርሰው በነበረበት ጊዜ ማለት ነው እና ይሄ ኮሙኒዝም እንላቸዋለን እና ደግሞ ካፒታሊዝም እንላቸዋለን ኮሙኒዝም ማለት just ማህበረሰቡን ተኮር ያደረገ ማለት ነው ሶሺዮሎጂ ስትራቴጂ የሚጠቀም ማለት ነው ካፒታሊዝም ነው ደግሞ ካፒታሊስቲክ የሆነ ማለት እና በዚህ ጊዜ እነዚህ አገሮች የተለያየ ሀገር ኮሙኒዝም ይከተላል ካፒታሊዝም ይከተላል እና just እነዚህ ስትራቴጂዎች አይዲዮሎጂዎች ምን ያደርጉ ነበር ማለት ነው ለአንድ ላይም እንዲሰሩ ያደርጉ ነበር ኮንፍሊክትን እንዲፈጥሩ ያደርጉ ነበር ነው የሚለው right hence national interest may be what shaped by underlying ideological orientation of the regime in power እንግዲህ national interest ሀገራዊ ፍላጎት ምንለው ነገር ምንድነው ideological orientation የአንድ ሀገር ideological orientation ዝንባሌዋ ምን ይመስላል የዛች ሀገር ፓወር የሚለውን ነገር በዛ መለየት ይችላል ማለት ነው the other one is legal and moral criteria ነው
ሌጋል ኤንድ ሞራል ክራይቴሪያ እዚህ አንድ ሀገር ላይ ግንኙነት በምናደርግበት ጊዜ ሌጋል ህጋዊና ስብዕና የተሞላው መሆን አለበት ነው የሚለው ሞራል ያለበት ማለት ነው right on the other hand እንግዲህ በሌላ አባባል ደግሞ ስናየው sometimes states are expected to act አንዳንዴ ስቴቶች ምን አክት ሞራሊ አክት እንዲያደርጉ ይፈልጋል ማለት አዘኔታ በሞላበት ማለት ነው as this is equated with acting honesty ታማኝነት በተሞላው making your public decision accordingly ልክ እንደ የማህበረሰብ ውሳኔ ልክ እንደ ፍላጎት እንደ ማህበረሰቡ ፍላጎት ማድረግ አለብን ብለው ያምናሉ ማለት ነው right those moral behavior ምንላቸው ወይ ሞራላዊ ባህሪ ምንለው in international politics involve keeping your promise ብዙ ጊዜ እንግዲህ ሞራል ስንል ቃላችን መጠበቅ ሊሆን ይችላል keeping your promise right keeping your promise በአገር ደረጃ ደግሞ ምን ይሆናል ትሪቲ ስምምነቶች ሊሆን ይችላል living and letting others live ሌሎች እንዲኖሩ ሌሎች አሪፍ ነገር እንዲያደርጉ መፍቀድ ወይም the poor and the disadvantaged እነዚህ ዳ ወይም የተጎዱ ማህበረሰቦች እንዲኖሩ ማድረግ እነዛ ሰርቫይቭ እንዲያደርጉ ማድረግ avoiding exploitation እነዚህ exploitation ምንለው ሌሎች መጉዳት እንደዚህ አይነት ነገር ማቆም avoid ማድረግ and uneven የሆነ development between developing countries እንግዲህ በዚህ ታዳጊ ሀገሮች ያለ uneven የሆነ ወይም አንጻራዊ ማዕከላዊ የሆነ እድገት እንዲመጣ ማድረግ ማለት ነው ወይም የሚያረጉ ነገሮችን ማስወገድ ማለት ነው right so and developed one እንግዲህ ያላደጉ ሀገሮች ካደጉ ሀገሮች ጋር ምን እንዲኖራቸው ማለት ነው ባላንስ ሊሆን እድገት እንዲኖር ማድረግ and generally standing up for the principle to which you are morally committed that widely accepted in your future so acting legally means what abiding by the rule of international law to the extent that such rule are identified and accepted right እነዚህ ህጎች ምንድናቸው አይደንቲፋይድ መደረግ አለባቸው አክሴፕት መደረግ አለባቸው በሀገር ምን በኢንተርናሽናል ላው ማለት ነው so acting legally ምንለው በህጉ መሰረት ምን ማድረግ አለብን ማለት ነው መቀበል አለብን ነገሮችን ማድረግ አለብን ማለት ነው በዓለም አቀፋዊ ህግ መሰረት acting legally ምንለው ማለት ነው so if there are lacunas areas where no international regime have been developed then you act in general spirit of equity and justice እንግዲህ ለምሳሌ ምን ማድረግ እዚህ ጋር justice እና equity ምንለው ነገር መጠቀም አለብን ፍትህ የተሞላበት ሁሉንም አብሮ የሚያሳድግ መሆን አለበት right እነዚህን ስንጠቀም ከአንድ ሀገር ናሽናል ኢንተረስት በቃ አንድ ሀገር ወይም ታዳጊ ያደጉ ሀገሮች ብቻ እንዲያድጉ መሆን የለበትም ለማለት ፈልጎ ነው ማለት ነው so the other one is pragmatic criteria ነው pragmatic criteria so as pragmatist እንግዲህ ልክ እንደ ፕራግማቲስቶች እይታ ከሆነ your orientation ለኦኬ ነው እንግዲህ ዝንባሌያችን ለኦኬ ነው በቃ matter of fact not an emotion or profession እንግዲህ እዚህ ጋር ምንድነው እንግዲህ ፕራክቲካል ነው የሚሆነው ነገር ስለምናየው አንድ ሰው በኢሞሽንስ አይደለም ስሜት ስላለው አይደለም ወይም የሆነ ፕሮፌሽን ስላለው አይደለም right እንደዛ ስለሆነ ሳይሆን ምንድነው ፕራክቲካል መሆን አለበት you look at issues events around you ነገሮችን ከራሳችን አንፃር ጉዳዮችን ማየት አለብን and the world with sense of the producer እንግዲህ ከሌሎችም አንፃር ማየት አለብን with a sort of rationality ምክንያታዊ መሆን አለብን በቃ እዚህ ጋር right rational መሆን አለብን እነዚህ ፕሮፌሽናል ስለሆነ አይደለም ወይም ኢሞሽናል ስለሆነ አይደለም እዚህ ጋር ምንድነው እነዛን ጉዳዮች ከሌሎች ይጠቅማል አይጠቅም ከሌሎችም አንፃር አይተን ነው ማለት ነው right on the basis of the scientific analysis of cost and benefit or merit and demerit to your country interest you may act ልክ ይህን ፎሬን ፖሊሲ ስናደርግ የሀገሪቱን ናሽናል ኢንትረስት ይጠብቃል አይጠብቅም የሚለውን ነገር በደንብ ወይም ሀገሪቱን ይጎዳል ይጠቅማል የሚለውን ነገር በጣም ጥንቃቄ ማድረግ አለብን ማለት ነው right so here your decisions are made without considering normative እንግዲህ your decision are made without considering normative issue እንግዲህ ውሳኔያችን ምን ኖርማቲቭ ኢሹን ኮንሲደር ላይ ያደርግ ይችላል ማለት ነው ኖርማቲቭ የሚለው ነገር
So issues that involve judgments ውሳኔዎች be it bad or good ጥሩ ወይም መጥፎ ሊሆኑ ይችላሉ ማለት ነው። So the practical utility of merit of your action will be counted other than morality and personal sentiment። እንግዲህ እዚህ ጋር ፕራክቲካል ዩቲሊቲ ማለት በቃ በተግባር የሚያመጣውን ጥቅም ሜሪቱን ማየት አለብን። የኛ አክሽን ድርጊት ሞራል ነው ፐርሰናል ሴንቲሜንት ላይ የሚለውን ነገር ማየት አለብን ማለት ነው። ሶ ፕሮፌሽናል አድቫንስመንት ክራይቴሪያ ነው ራይት። ፕሮፌሽናል አድቫንስመንት ክራይቴሪያ ማለት ደግሞ ጀስት በዛ ሌቭል ዲግሪ ያለው ሊሆን ይችላል፣ ፒኤችዲ ያለው ሊሆን ይችላል፣ ማስተርስ ያለው ሊሆን ይችላል። በዛ አክት ማድረግ አለበት ብለው የሚያምኑ ናቸው ራይት። ወይም ናሽናል ኢንትረስትን የአንድን ሀገር ናሽናል ኢንትረስት ዲሲሽን ለመውሰድ በዛ ኤሪያ ላይ የሰለጠነ ወይም ፕሮፌሽናል መሆን አለበት ብለው የሚያምኑ ናቸው ማለት ነው። እነዚህ እስኪ እናያቸው። So in this case your action may be manipulated, right? Your action may be manipulated or adjusted in considerations of your professional survival and growth, in short your personal success ማለት ነው right? በምናችን መሆን አለበት ማለት ነው በፕሮፌሽናችን ሼፕ የሆነ ግሮዝ የሆነ ማለት ነው። So quite often ብዙ ጊዜ in large bureaucracy that lack good governance the trick to success is to play the game not to rock the boat። እንግዲህ እዚህ ጋር ዋናው ነገር ምንድነው? ጌሙን መጫወት ነው የሚለው። ጌም መጫወት፣ ስራውን መስራት። እዚህ ብዙ እንግዲህ ቢሮክራሲና ላክ ጉድ ገቨርናንስ እነዚህ ጥሩ የሆነ አስተዳደር በሌለበት የተበላሸ ነው ማለት ነው። So this attitude has been referred to cynically as go along to get along ነው። ሂድና ታገኛለህ ወይም በሄድኸው ልክ ታገኛለህ ለማለት ነው። ኢፌክት ነው ማለት ነው። ስለዚህ በደንብ እዚህ ጋር ማሰብ አለብን ማለት ነው ፕሮፌሽናል አድቫንስመንት ክራይቴሪያ ላይ። So the bureaucratic behavior is conformist behavior ነው right? Conformist behavior that marks strong resistance to new policies። እንግዲህ አዳዲስ ፖሊሲ ለሚመጡት ሬዚስታንት ማድረግ አለብን ማለት ነው። and think ማድረግ አለብን right? በጣም ማሰብ አለብን። አዳዲስ ፖሊሲዎች በሚመጡበት ጊዜ ቀጥታ ኮንፎርም ማለት ጀስት እነዛን ኮንፎርም ማድረጉ ሳይሆን ጀስት ስትሮንግ የሆነ ሬዚስታንስ ሊኖርን ይገባል ማለት ነው። ቲንክ ማድረግ አለብን። even leaders may choose conformity to either to popular pressure or to strong elites whose support they consider indispensable for their political survival። ስለዚህ ሌላ ደግሞ ፓርቲሳን ክራይቴሪያ እንግዲህ ፓርቲሳን ክራይቴሪያ ቀደም ብዬ እንዳልኩት ፓርቲሲፔሽን ለማለት ፓርቲሳን ማለት ፓርቲሲፔሽን ነው ወይም ተሳትፎ የተሞላበት መሆን አለበት ነው የሚለው። አንድን ለምሳሌ አንድን ሀገር ናሽናል ኢንትረስት ለማስጠበቅ ሀገራዊ ፍላጎት ለማስጠበቅ ምን መሆን አለበት ማለት ነው? የሀገሪቱን ፍላጎት ማሟላት አለበት ራይት። የሀገሪቱን ፍላጎት እየጠበቀ መሆን አለበት ማለት ነው። እዚህ ጋር here you tend to equate the survival and success of your political party or ethnic or religious origin with the survival and success of your country። እንግዲህ የእናንተ ሀገር ምን ሰርቫይቫሏ ሰክሰሷ ምን ይመስላል የሚለው ጀስት የሚወሰንበት ነው ማለት ነው right? So in similar fashion እንግዲህ በተመሳሳይ ስናይ ደግሞ you may use bureaucratic criteria ምን ልጠቀም እንችላለን? bureaucratic criteria to prioritize the policy issues ምን ለማለት እነዚህ ፖሊሲ ኢሹዎችን ፕራዮሪታይዝ ነው ማለት right? So you may tend to equate the interest of your organization right? your organization maybe the organization ደግሞ አርሚ ሊሆን ይችላል፣ ፎሬን ኦፊስ ሊሆን ይችላል፣ ሌሎችም ሊሆን ይችላል with the national interest ናሽናል ኢንትረስት ጋር ልናገናኝ given limited budgetary resource right? limited የሆነ budgetary resource ልንሰጥ እንችላለን battle among different officers for more budget allocation may be worked right? The other one is foreign dependency criteria ፎሬን ዲፔንደንሲ ክራይቴሪያ ማለት ደግሞ ጀስት ፎሬን ሪሌሽን በምናደርግበት ጊዜ ሌሎች ሀገር ላይ የምናደርገው ጥገኝነት ማለት ነው። ለምሳሌ እነዚህ ብዙ ጊዜ ያላደጉ ሀገሮች ናቸው እንደዚህ የሚያደርጉት የሆነ ጥቅም ሌላ ነገር ለማግኘት ጥቅም መስጠት እንደዛ እንደማለት ነው ፎሬን ዲፔንደንሲ
ወይም ከሌሎች ሀገር የበለጠ ጥቅም የመፈለግ አይነት እንደማለት ነው። ሶ ዲስ ክራይቴሪያ usually applies to less developing countries። ብዙ ጊዜ አፕላይ የሚሆነው ምንድነው? it's less developed ለሆኑ ካንትሪዎች ነው ማለት ነው። right so who had fallen under the yoke of colonialism ብዙ ጊዜ በቅኝ ግዛት ተያዙ now even after political independence right በፖለቲካም interdependence ይሆናሉ። so keep the colonial ties with the ex master intact እንግዲህ እነዚህ ኮሎኒያሎችን ወይም ቅኝ የገዟቸውን ሀገሮች ኤክስ ማስተር ኢንታክት ናቸው። ራይት በቃ ማስተራቸው ናቸው ወይም የበላያቸው አድርገው እንትን ቢሉ ናቸው እነዚህ ማለት ነው። so these countries are still depend on their ex colonial states for technical aid እነዚህ ሀገሮች ብዙ ጊዜ ስቲል እስካሁን ድረስ ማለት ነው በፎሬን ፖሊሲ ቢለቀቁም እንኳን ምን ጥገኛ ናቸው በእነዛ ሀገሮች ማለት ለምሳሌ በአውሮፓ ሀገሮች ምን ይሆኑ ጥገኛ ሆኑ ለምሳሌ ኤክስ ኮሎኒያ የምንላቸው ድሮ ቅኝ ገዝተዋቸው በነበሩ ሀገሮች ዲፔንድ የሆኑ ናቸው። ለምሳሌ ቴክኒካል ኤድ ድጋፍ ለማግኘት በዚህ በቴክኒካል ኤድ ላይ ኤክስፐርታይዝ ላይ እና ቴክኖሎጂ በሙያና ቴክኖሎጂ ባለሙያዎች ዲፔንድ የሆነች በሌላ ሀገር ማለት ነው። sometimes even for security አንዳንዴ ደግሞ እንዲያውም ብዙ ጊዜ ለምን ለደህንነታቸው ራሱ በሌላ በውጭ ሀገር የሚመኩ ማለት ነው። ሌላ ሀገርን ተስፋ የሚያደርጉ right ጥገኝነት ነው ማቃ ፎሬን ዲፔንደንስ ማለት አንድ ሀገር በሌላ ሀገር ላይ ጥገኛ ሆና የምታገኘው ወይም ናሽናል ኢንተረስቷን ለማስጠበቅ የምታስብበት ሁኔታ ነው ማለት ነው። so governments in these countries እንግዲህ በዚህች ሀገር የሚኖር government ምንድነው therefore heavily depend on the support right the support of the outside power እንግዲህ የዚህች ሀገር መሪ የሆነው ሰው እንግዲህ ምንድነው ሁሉ ነገሩ አብዛኛ ነገሩ ምንድነው ወይም ኑሮ በቃ የዛ መንግስት ምንድነው በሌላ ሀገር እርዳታ ላይ ነው የሚኖረው ማለት በሌላ ሀገር ፓወር ነው የሚረዳው ማለት ነው። sometimes for this survival as a result of this state of dependency the less developing countries face difficulty to defend and promote their national interest እንግዲህ የዚህ ሀገር difficult to and promote national interest ነው። የዚህ ሀገር እንግዲህ ሀገሯን ወይም ሀገራዊ ፍላጎቷን ለማሟላት it's difficult right በጣም አስቸጋሪ ነው አይደል? እንግዲህ በጣም አስቸጋሪ ነው ማለት ነው። ምክንያቱም ጥገኛ ነች ወይም ዲፔንደንት ነች ወይም ደግሞ በጣም ያላደገች ሀገር በመሆኗ ማለት ነው። so looking at these conflicting criteria one can conclude that the national interest is not a purely scientific endeavor እንግዲህ ኢንተርናሽናል interest ምንለው it's not a purely scientific endeavor that result in optimal advantage for states ይሄ በዚህ ጊዜ ምንድነው ኮንፍሊክት የሚያደርጉ ክራይቴሪያዎች አሉ። so on the contrary determinations of national interest appears to be a product of conflicting wills ambitions እንግዲህ ኮንፍሊክት የሆኑ ዊሎች መሆን አለባቸው ፍላጎቶች ማለት ነው። አምቢሽኖች አላማዎች ሞቲቬሽኖች መነሳሳቶች ፍላጎቶች እና ዲማንዶች መሆን አለባቸው ነው። ይሄ ምንድነው ፎሬን ዲፔንደንሲ ክራይቴሪያ ምንለው ነው ማለት ነው። ሶ እዚህ ጋርም አለ ፎሬን ፖሊሲ ክራይቴሪያ ደን ሌላ ክራይቴሪያ አለ እንዴ? ስለዚህ እንጨርሰው በደንብ እናያለን ችግር የለውም። ብቻ እኔ የምላችሁ ደግሞ እዚህ ዘንዳ ያው ሳስረዳ ሜቢ ግልጽ ያልሆነ ነገር ካለ ኮሜንት ላይ ጻፉልኝ። በዛ ላይ ደግሞ ላይክ ብታደርጉት ሜቢ ተወደዳችሁት ቪዲዮን ላይክ አድርጉት፣ ካልወደዳችሁትም ዲስላይክ ማድረግ ትችላላችሁ። ሰብስክራይብ ሼር በማድረግ ይሄን ቻናልም ብታግዙኝ በጣም ደስተኛ ሆናለሁ። ምክንያቱም እናንተ በምትሰጡኝ ፊድባክ እኔ ደግሞ በርታታለሁ ማለት ነው። ሌሎችን ቻፕተሮች ሌሎችን ኮርሶች በደንብ እንድሰራላችሁ ሰብስክራይብ ያደርጋችሁ ብታበረታቱ ሪሊ ሪኮመንድ እና ደግሞ ይሄ ሞጁሉን በጣም ብታዩት በጣም እመርጣለሁ። ከዚህ ኖት ምናምን ብዙ ጊዜ ያው የሚቀር ሀሳቦች ደግሞ ከተቆረጡ ብዙም የመግባት ወደ አይምሯችን የመረዳት እንትና አይኖረንም። ስለዚህ ይህንን በደንብ ሞጁል በቃ ሞጁል የሚሰሩ ቻናሎችን ብታዩ አይ ሪሊ ሪኮመንድ በጣም አበረታታችኋለሁ። ራይት እና ደግሞ በደንብ ተረዱት እንጂ ፈተና እዚህ ቦታ አይመጣም ምናምን የሚለው ነገር ብዙም እንትናት ወደ በደንብ ብቻ ለመረዳት እያንዳንዱን ፖይንት ተረዱት። ጀስት ምክንያቱም ብዙ አሁን አንዳንድ ቻናል አይቻለሁ ሜቢ
ይሄ ፈተና ይመጣል ሌላውስ እንዴ እንደዛ ምክንያቱም እነዛ ራሶች ምንድናቸው እነዛ ወይ ያን ኮርስም ያልወሰዱት ሊሆን ይችላል በምን ታውቃላችሁ መምህር ነን ይላሉ መምህር ላይሆኑ ይችላል እኔ ራሱ ተማሪ ነኝ ግን እኔ የምችለውን እያስተማር ነው እንጂ ሌላ ማላውቀው እኔ ፈተና ሊመጣ ይችላል እንደዚህ ምናምን ጀስት ያን ለራሳችሁ ቤት ስራ ወሰዱ ጀስት ሞጁሎችን ግን በጣም ብታነቡ I really recommend everyone ወደ ኮርሳችን እንምጣ እስኪ So, however, realistic international scholars rejects ideology. እንግዲህ እነዚህ ሪያሊስቲክ እና በባለፈው ማይተናል ሁለት ዋና እንግዲህ በብዙ መጽሐፎች እንደምታዩት ምንድነው አይዲያሊስቲክ እና ሪያሊስቲክ የሚባሉ አሉ ቲዮሪ ላይ ሪያሊስቲክ ምንላቸው እውነታውን በዓለም ላይ ያለው እንቀጭዋል ማለት ነው እውነታውን ነገር የሰው ልጅ መጥፎ ነው የራሱን ፍላጎት ማስቀደም ይፈልጋል ምናምን የሚሉ ናቸው እነዚህ ሪያሊስቶች አይዲያሊስቶች ደግሞ የሰው ልጅ ይዋህ ነው ሰው መጉዳት አይፈልግም ምናምን የሚሉ ናቸው ጀስት እዚህ ጋር ወደዚህ ቲዮሪ ስንመጣ ሪያሊስቲኮች በኢንተርናሽናል ሪሌሽን ወይም ናሽናል ኢንተረስት ላይ ምን ይላሉ ይህን ሪጀክት ማለት ያስወግዳሉ ማለት ነው አይዲዮሎጂካል ሌጋል ሞራል ክራይቴሪያ ቱ ዲፋይን ኤንድ ሼፕ ዘ ኮንተንት ኦፍ ናሽናል ኢንተረስት እንግዲህ ሀገራዊ ፍላጎት የሚለው ላይ ሌጋል ህጋዊ ሞራል እነዚህ አይዲዮሎጂካል የምንለው ነገር ያስወግዳሉ ራይት ያስወግዳሉ ሪያሊስቲክ ስኮላርስ ፓርቲኩላሪ ሃንስ ሞርጋንቲ ለምሳሌ እነዚህ የሪያሊስቲክ እንትኖች ማለት ነው ሊቃውንት ምንላቸው ሪያሊስቲክ አፕሮች ወይም ሪያሊስቲክ ቲዮሪን የሚከተሉ ሰዎች ለምሳሌ ይህ ሰውዬ በባለፈው እንዳየነው ሃንስ ሞርጋንቲ የምንለው ሪያሊስቲክ ነው advise leaders to prioritize pragmatic criteria በቃ ይህ ሰውዬ ምንድነው የሚያበረታታው ምንድነው ፕራግማታይዝድ ክራይቴሪያ መጠቀም አለብን ወይም ፕራክቲካል ላይ ያለውን ነገር እውነታውን መከተል አለብን የሚለው ዌል ዲፋይን ናሽናል ኢንተረስትን ዲፋይን ሲያደርግ ፕራግማቲክ ክራይቴሪያ መጠቀም አለብን ይህን ሞራል ምንለውን ነገር ሌጋል ምንለውን ይህን አይዲዮሎጂካል ምንለውን ነገር ሪጀክት ያደርጋል ማለት ያስወግዳል ራይት መከተል አለብን ፕራግማቲክ ክራይቴሪያ ነው ብሎ ያበረታታ ማለት ነው and employing foreign policy market to define national interest in terms of pursuit of power ናሽናል ኢንተረስት ምንለው ነገር ምንድነው ዲፋይን የሚያደርገው ምንድነው the pursuit of power ነው ማለት ነው ራይት pursuit of power የመሻት ሁኔታ ነው እዚህ ጋር ነው የሚለው ናሽናል ኢንተረስት ሀገራዊ ፍላጎት ማለት ፓወር መፈለግ ነው ማለት ነው ኃይል ማግኘት ነው እና and the power is about establishing control or influencing the behavior of others either diplomatically or use of coercion ይህ ሰውዬ እንግዲህ ምን ነው የሚለው ናሽናል ኢንተረስትን ለማስጠበቅ ነው የሚለው ወይም ፓወር ስታብሊሽ ለማድረግ ሌሎችን ማለት ኢንፍሉዌንስ ማድረግ አለብን ተጽዕኖ ማድረስ አለብን በምን ሊሆን ይችላል በዲፕሎማቲካሊ ሊሆን ይችላል ወይም በፎርስ ማለት በማስገደድ በመውረር ማለት ነው መሆን አለበት ነው የሚለው ይሰውዬ ሲሪየስ ነው በጣም ይሰውዬ ሪያሊስቲክ ነው ሶ ኢን አናርቺካል ኢንተርናሽናል ሲስተም እንግዲህ አናርቺካል ኢንተርናሽናል ሲስተም ላይ አናርቺካል ነው ብለናል በባለፈውም እንዳየነው ምክንያቱም አናርቺካል ማለት ሁሉም ስቴቶች ሶቨሬን ናቸው አንዱ ስቴት በሌላው ስቴት ላይ የበላይ መሆን አይችልም ሁሉም እኩል ፓወር አላቸው ሁሉም እኩል ራይት አላቸው ሪስፖንሲቢሊቲ አላቸው ጀስት አንድ አድርጎ የሚገዛ ምንም ትልቅ ኃይል የለም በአለም ላይ ራይት ሁሉም የራሱ ሶቨሬን ነው ጀስት ግን አንድ አድርጎ የሚገዛ ትልቅ ኃይል የለም ጀስት ለምሳሌ አሜሪካ ናት አሁን አሜሪካ ፓወር ሊኖራት ይችላል ግን ሌሎችን ሀገር የመግዛት ምን ይላት መብት የላትም ወይም ዩናይትድ ኔሽን ምንለው ዝም ብሎ ኦርጋናይዜሽን ነው እንጂ ኖርማቲቭ የሆነ ሩል ለመስጠት ነው እንጂ ጀስት አንድ አድርጎ ዓለምን የሚገዛ ህገ መንግስት የለም በዚህ ስርዓት አናርቺካል በሆነ ስርዓት ላይ ነው የሚለው ራይት እና በአናርቺካል እዚህ ጋር ይቅርታ አናርቺካል ሲስተም በሆነ በዚህ አናርቺካል በሆነ ሲስተም ፓወር ፎር ሂም እንግዲህ ፓወር ማለት ለዚህ ሰውዬ ማለት ነው ምን ማለት እንደው ገብታችሁ ነው is the means for achieving and promoting interest of state ነው እንግዲህ መንገድ ነው በቃ ዓላማችን ለማሟላት አቺቭ ለማድረግ የምንጠቀምበት የአንድን ሀገር ኢንተረስት ፕሮሞት ለማድረግ የምንጠቀምበት ኃይል ነው የሚለው በቃ ናሽናል ኢንተረስት ምንለው ሶ ኢንተርናሽናል ፖለቲክስ is a struggle among states ነው እና ኢንተርናሽናል ፖለቲክስ ምንለው ዓለም አቀፋዊ ፖለቲካ ምንለው struggle among states ነው በቃ በስቴቶች ላይ ያለ ምንድነው struggle ነው ግጥሚያ ነው ማለት
ውድድር ነው ማለት ነው። ሶ ዞስ ዘ ፕራይም ኢንትረስት ኦፍ ስቴት ኢዝ ሰርቫይቫል ኤንድ ሴኩሪቲ አመንግ አዘር ቲንግስ ነው። እና ደግሞ የአንድ ሀገር ፕራይም ወይም መጀመሪያ ፕራይም ኢንትረስቷ በመጀመሪያ ማሟላት ያለባት ምንድን ነው? ሰርቫይቫል ነው፣ መኖር ነው፣ ከሌሎች ሀገሮች ኢንፍሉንስ ነፃ መሆን ማለት ነው። ወይም በሚሊታሪ ሊሆን ይችላል፣ በኢኮኖሚካሊ ምንም ፓወርፉል መሆን አለባት ማለት ነው። ራይት ራሷን መጠበቅ አለባት ማለት ነው። ኤንድ ሴኩሪቲ አመንግ አዘር ቲንግስ ራሷን ከውጭ ሀገር ጠላት መጠበቅ አለበት፣ ማጠናከር አለባት ብሎ የሚያምነው በጣም ሲሪየስ ነው። ሶ ናሽናል ኢንትረስት እንግዲህ ኢን ዘ ኮምፒቲቲቭ እንግዲህ በዚህ ውድድር ባለበት አናርቺካል በሆነ ኢንቫይሮንመንት ላይ should be what objectively defined in terms of what ensuring survival and security of state ነው። እንግዲህ የአንድ ሀገር ሰርቫይቫሏን አኗኗሯን ወይም ሴኩሪቲ ሰላሟን ማስጠበቅ ነው ማለት ነው። ራይት ኦብጀክቲቭ ዋና ኦብጀክቲቭ ማለት ነው። እንግዲህ አናርቺካል በሆነ ኢንተርናሽናል ሲስተም ማንም አንድን ሀገር ሲወርር ማንም የሚያስቀራት የለም። ስለዚህ በዛ ሲስተም ኮምፒቲሽን ባለበት ሲስተም ላይ ጠንካራ መሆን አለብን። ራሳችን ሴኩሪቲያችን ማስጠበቅ አለብን። ሰርቫይቭ ማድረግ አለብን የሚለው ሉዓላዊነቷን ማስጠበቅ አለባት በራሷ በፓወሯ ማለት ነው የሚለው። ሶ ቶኪንግ አባውት ጀስቲስ ኤንድ ሞራሊቲ ዛን ነው እዚህ ጋር ዛን አለ ዳን ቶኪንግ አባውት ጀስቲስ ኤንድ ሞራሊቲ እዚህ ጋር ጀስቲስ ፍትህና ሞራል ምናምን የምንለውን ነገር ማስወገድ አለብን ነው። እዚህ ፍትህ ምናምን የሚባል ነገር አይሰራም። በቃ አንድ ሀገር ራሷን ሬዲ አድርጋ ፓወርፉል መሆን አለባት፣ ከሌሎች ሀገሮች መጠበቅ አለበት ራሷን የሚለው ራይት። ምክንያቱም ፓወር ማለት በዚህ በሪያሊስቲክ ወይም ሃንስ ሞርጎቱ በተባለ ሰው ፓወር ማለት ምን ማለት ነው? ሌሎችን ሀገሮች ኢንፍሉንስ በመውረድ ሊሆን ይችላል፣ በዲፕሎማሲ ሊሆን ይችላል። ኢንፍሉንስ በማድረግ የምናገኘው ምንድን ነው የሚለው ጥቅም ነው የሚለው። በቃ ፓወራችን መጠቀም አለብን፣ ሌሎች ሀገሮችን መውረድ አለብን፣ ከነሱ ፕሬሽር ማድረግ አለብን ነው የሚለው ማለት ነው። ስለዚህ ሌሎች ሀገሮች ደግሞ ራሳቸውን መጠበቅ አለባቸው ሲሪየስሊ ነው የሚለው። ይህን ይመስላል። ሶ ማርኮቱ ምንለው ሰው እንግዲህ ኤምፋሳይዝ argue and particularly argue that pragmatism and practical necessary, right? It should be guiding principle than any legal, ideological, moral criteria for foreign policy. በፕራክቲስ ሃንስ ሞርጎንቲ የምንለው ሰው ፕራክቲካል መሆን አለበት። ፕራክቲካል በፕራክቲስ ፕራክቲካል ነሰሰሪ መሆን አለበት። ከአንድ ሀገር ጋር ፎሬን ፖሊሲ የምናደርግበት ጊዜ በቃ ተግባር ላይ የሚውለውን ነገር እዚህ ምንድን ነው ማድረግ ያለብን? ተግባራዊ የሚውለውን ነገር ፕራክቲካል የሆነውን ነገር ነው እንጂ ይህ ህጋዊ የምንለው ነገር አይዲዮሎጂካል የምንለው ይህ ሞራል የምንለውን ነገር ማስወገድ አለብን። አይጠቅመንም ነው። ሌጋል ምንም ህግ የለም። አናርቺካል ሲስተም ላይ ፓወርፉል የሆነ ህግ የለም። ሁሎችን ስቴት የሚያስተዳድር ህግ ስለሌለ ራሳችን መጠበቅ አለብን ነው የሚለው ማለት ነው። ይህን ለማለት ፈልገው ነው። So Morgotu also warns leaders of state to question enough in calculating the range and scope of their country's national interest. እንግዲህ ሃንስ ሞርጎንትስ ምንለው ሰው ምንድን ነው? በጣም መሪዎችን የሀገር መሪዎችን ምን ይላቸዋል? በጣም ዋርኒንግ ይሰጣቸዋል፣ ማስጠንቀቂያ ይሰጣቸዋል። ለምንድን ነው? በጣም ናሽናል ኢንትረስታችን ለማስጠበቅ you have to be question enough ማለት ጥንቃቄ በጣም በተሞላበት መልኩ ማድረግ አለብን። ራይት ዘ ሬንጅ ኤንድ ስኮፕ ኦፍ ካንትሪስ ናሽናል ኢንተረስት የአንድ ሀገር ሬንጁ ናሽናል ኢንተረስቷን ሬንጁ ምን ያህል ነው፣ ስኮፑ ምን ያህል ነው የሚለውን ነገር ማወቅ አለብን የሚለው። ሶ ዘ ስኮፕ ኦፍ ናሽናል ኢንተረስት ኤንድ ፎሬን ፖሊሲ ሹድ ቢ ፕሮፖርሽናል ቱ ዜር ካፓቢሊቲ። የአንድ ሀገር ናሽናል ኢንተረስት ስኮፕ ማለት የሚያካልለው ኤሪያ እንደማለት ነው። ስኮፕ ማለት የዛ ነገር የሚያካትተው ነገር ለማለት ነው። ስኮፕ ማለት ስኮፕ ወይም ዶሜን እንደማለት ነው። ራይት ስኮፕ ኦፍ ናሽናል ኢንተረስት የአንድ ሀገር ስኮፕ ኦፍ ናሽናል ኢንተረስት እና ፎሬን ፖሊሲዋ ከምኑ ጋር ከአቅሟ ጋር እንትን ማለት አለበት፣ ፕሮፖርሽን መሆን አለበት ነው የሚለው። ምክንያቱም ከአቅሟ ጋር ነው የሚካሄድ ነገር ማድረግ ያለባት። ግንኙነት ስታደርግ አቅሟ ማወቅ አለባት ነው። ሶ ፕሪጁዲስ ሹድ ቢ ቨርቹ ኦፍ ሊደርስ እንግዲህ ጥንቃቄ ወይም የአንድ ሀገር ሊደር ጥንቃቄ ወይም እውቅና በጣም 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 አስፈላጊ ነው። ሶ ኢፍ ዜር ኢዝ ቨርቹ ኤንድ ሞራሊቲ otherwise miscalculation and moral and ideological visions may lead to chaos and destruction። እነዚህ እንግዲህ አንድ ሀገር ላይ
የአንድ ሀገር ሊደር ሆኖ ምን ቨርቹ የምንለው ነገር ካለ ቨርቹ የምንለው ወይም ለሌሎች ማዘን ሞራል የምንለው ነገር ወይም ሚስካልኩሌሽን ወይም ሞራል አይዲዮሎጂ ከምንለው ነገር ካለ ምን ያደርጋል? ቹዋስ ያደርገናል ወይም ዲስትራክት ያደርገናል። የአንድን ሀገር ናሽናል ኢንተረስት ሊበዘብዝ ይችላል ነው የሚለው። ሞራል የምንለውን ነገር ማስወገድ አለብን። ሞራል ሌጋል የምንለውን ነገር ቨርቹ የምንለው ነገር ማስወገድ አለብን ነው የሚለው። ለምን? የአንድን ሀገር ናሽናል ኢንተረስት ዲስትራክት ያደርግብናል ወይም ቹዋስ ያደርግብናል ነው የሚለው። So a good diplomatic, according to Morgato, is rational diplomat, and rational diplomat is a prudent diplomat ነው የሚለው። እንግዲህ በጣም ጥሩ የሆነ ዲፕሎማት ለአንድ ሀገር ሆነ ማለት በማርጋቱ እይታ ምንድነው? ምን መሆን አለበት? ፕሪጁዲት ዲፕሎማት መሆን አለበት። ጥንቃቄ የተሞላው እውቀት ያለው አስተዋይ የሆነ ዲፕሎማት መሆን አለበት ያ ሰው ነው የሚለው። So prejudice is ability እንግዲህ prejudice ምንለው is ability to assess one's need የአንድን ሀገር ፍላጎት አሰስ የማድረግ የማወቅ የማየት የአንድ ማህበረሰብ ፍላጎት የማየት አስፓይሬሽን ፍላጎታቸውን careful balancing them against the need and aspirations of others carefully ጥንቃቄ በተሞላው መንገድ እነዛን ነገሮች ማሳካት ነው የሚለው። So on the other hand, idealistic have strong belief in the relevance of legal, ideological and moral elements. እንግዲህ በሌላ እይታ ደግሞ ስናየው አይዲያሊስት ምንላቸው ደግሞ አሉ። እንግዲህ እስካሁን ያየነው ምንድነው? ሪያሊስቲክ ነው። አይዲያሊስቲክ ሌላ ነው ማለት ነው። አይዲያሊስት ምንላቸው እነዚህ የሰው ልጅ የዋህ ነው፣ ሞራል መሆን አለበት፣ ለሌሎች ማዘን አለበት ምናምን የሚሉ ናቸው። እነዚህ ጀስት ምድር ላይ ያለው ነገር አያዩም ብዙ ጊዜ። እስኪ እናያቸው እነሱ ደግሞ እንደሚሉ። እስካሁን ስናየው ነበረው ግን ሪያሊስቲክ መሆኑን ማወቅ አለባቸው። አሁን የምናየው ምንድነው? አይዲያሊስቲክ ነው። ጥንቃቄ አድርጉ እዚህ ጋር አይዲያሊስቲክ ናቸው። ከእንግዲህ በኋላ የምናያቸው እነዚህ የእነዚህ ሀሳብ ምንድነው? አይዲያሊስቲክ ነው። ጥንቃቄ አድርጉ። So strong belief in the relevance of legal, ideological and moral elements እና እዚህ ጋር ምንድነው እነዚህ አይዲያሊስቲክ ምንላቸው they are relevance of legal ነው። ህግን መሰረት ያደረገ አይዲዮሎጂን መሰረት ያደረገ ሞራልን መሰረት ያደረገ ነው የሚለው። እነዚህ ሪያሊስቲክ ምንላቸው ማየት ያልቻሉትን ነገር ያያሉ ነው የሚለው። right skin ነው they don't see legal and moral factors apart from so called reality እና እነዚህ ሪያሊስቲክ በፊት ስናያቸው የነበሮች ስለ ህግ ምናምን አያዩም ነው የሚለው። ህግ ምን እንደሆነ ወይም ሞራል ምን እንደሆነ አያዩም። ከምን ሪያሊቲውን እውነታውን ብቻ ነው የሚያዩ ነው የሚለው እነዚህ ሪያሊስቲክ ምንላቸው። so according to this view ደግሞ በእነዚህ በአይዲያሊስቲክ ቪዎች ደግሞ specific actions and objectives specific የሆኑ አክሽኖች ኦብጀክቲቮች አላማዎች policies have often been derived from the general moral right derived የሚሆኑ ከጀነራል ሞራል አጠቃላይ ከሆኑ ሞራል and legal guidelines and principles ነው። ጋይድላይን ሌጋል ከሆነው ከህጉም መሰረት ያደረገ ሞራል ምንለው ነገር በሲቪክስ እንደምናውቀው ሞራል አዜኔታ የሞላበት አለ። ሞራላዊ የተሞላበትን ጋይድላይን በማየት ነው ወይም ፕሪንሲፕል ሴቶችን በማየት ነው የሚለው። ግን ሪያሊስቶች ግን ይህንን ነገር አይሰሙም። ህግ ምናምን ነገር የሚባል ነገር ሞራል የሚባል ነገር አይሰሙም። ግን እዚህ ጋር አይዲያሊስቲኮች ምን መሆን አለበት? እነዚህን ፕሪንሲፕል መከተል አለብን ነው የሚሉት። so even such policies are formations of alliance right even such policies as the formations of alliance የመፍጠር ዲክላሬሽንስ ኦፍ ዋር ጦርነት አዋጅ የማወጅ ከቨርት የሆነ ፎሬን ኢንተርቬንሽን የተደበቀ ሌላ ሀገርን ኢንተርቬን የማድረግ የመወረር ሁኔታ ሊሆን ይችላል። ሂውማኒታሪያን ኢንተርቬንሽን የሰው ልጅ መጉዳት ሳፈር ማድረግ ማለት ነው። ፎሬን ኤድ እነዚህ አገራዊ ወይም ውጭ እርዳታዎች and others have always be justified on moral and legal grounds እነዚህ ምን መሆን አለባቸው? ከሌጋል ህጉ በሚፈቅደውና ሞራላዊ በሆነ ሁኔታ ማድረግ አለብን ነው የሚለው። ራይት አሊያንስን ፈጥር ወይም ዋሮችን ዲክላር በምናደርግበት ጊዜ ፎሬን የሆነ ኢንተርቬንሽን በምናደርግበት ጊዜ የሁማኒታሪያን ኢንተርቬንሽን በምናደርግበት ጊዜ ፎሬን ኤድ ስናደርግ ምን መሆን አለብን? ሌጋል መሆን አለብን፣ ሞራል መሆን አለብን ነው የሚለው። so national interest reflects the marriage of different criteria such that includes legal and moral criteria ምንላቸው ነገር ሊያሟሉ ይገባል። right legal and moral criteria ሊያሟሉ ይገባል። ideological criteria ሊያሟሉ ይገባል። and also prudence or pragmatism practical necessity on the ground
ሊሆን ይገባል ነው የሚለው። ሶ ሪያሊስቲክ ምንላቸው ግን ምንድን ነበር ስናየው እንደነበረው however fails to recognize and prescribe solution for addressing global problems because of the exclusive emphasis given to the state and national interest እንግዲህ ለሀገር ምንድነው ኤክስክሉሲቭ የሆነ ኤምፋሲስ ይሰጣሉ ለአንድ ሀገር ወይም ለናሽናል ኢንተረስቷ ብቸኛ ሆነ የተጋነነ አይነት ፍላጎት ይሰጣሉ ማለት አንድ ሀገር ናሽናል ኢንተረስቷን ሀገራዊ ፍላጎቷን ብቻ ትኩረት ማድረግ አለባት። እንዲህ ደግሞ ምንድነው ስቴት አንድ ሀገር ራሷን መጠበቅ አለባት፣ ከውጭ ሀገሮች ጠንካራ ማድረግ አለባት፣ ሌሎች ሀገሮች እንዳይዟት ምናምን በቃ ብሎ ነው የሚያስፈራራ ማለት ነው። ለሀገሪቱ ብቻ ነው ማለት ነው። ራይት ሪያሊስቲኮች አንድ ሀገር በቃ ኮምፕሌትሊ ራሷን ማጠንከር አለባት፣ ሌላው ለሌላው ማሰብ የለባትም ብለው ነው የሚያስቡት እነዚህ ሪያሊስቶች። ራይት ሪያሊስቲኮች እና አይዲያሊስቲኮች ደግሞ ምንድነው ቢሊቭስ ኦን ዘ ፕሪቫለንስ ኦፍ ኮመን ፕሮብለምስ የሌሎችን እነዚህ አይዲያሊስት የምንላቸው ግን የሌሎችን ፕሮብለም ፕሪቫለንስ ማድረግ አለብን፣ ሶልቭ ማድረግ አለብን። ራይት የሌሎችን ሰዎች ኢሹ መፍታት አለብን። ለምሳሌ ኢንቫይሮንመንታል ፖሊሽኖች፣ አካባቢ ብክለቶች የዓለም አሁን በዓለም የኦዞን መሳሳት የሚለውን ነገር አሁን እንደዚህ አይነት ፕሮብለሞች ኢኮሎጂካል ኢምባላንስ የዚህ የከባቢ ለውጦችን ዲፕሌሽንስ ኦፍ ሪሶርስ የሪሶርሶች ዲፕሌት መሆን እጥረትን ፖፑሌሽን ግሮዝ የዓለም ህዝብ መጨመር መቀነስ ወይም እድገቱን ማለት ነው። ፖቨርቲ ድህነት ምንላቸው፣ ዋር ጦርነቶችን፣ አርምድ ሬስ ምንላቸው እነዚህ አንኢቭን የሆነ ዲቨሎፕመንት ኖርዝ ሳውዝ ጋፕ ምንላቸው እነዚህም ማሰብ አለብን ነው የሚሉት እነዚህ አይዲያሊስቶች። በቃ እኛ ለሌላው ማሰብ አለብን። ኢትዮጵያ አሜሪካ አሁን በጣም እሷ በጣም ሀብታም ከምትሆን ለደሃ ሀገሮችም ማገዝ አለባት፣ ለሌሎች ሀገሮችም ብዙ ድጋፍ መስጠት አለባት። እንደዚህ ደግሞ የዓለም የተለያየ ሙቀት መጨመር እንደዚህ ኢሹዎችን መፍታት አለብን ነው የሚሉት እነዚህ አይዲያሊስቲኮች። ስለዚህ በዚች አይዲያ እነዚህ እንትኖችን ይበልጣሉ ሪያሊስቶች። አሁን እንደዚህ ነገር አያስቡ። የዓለም መጠን ሙቀት ቢጨምር የሌሎች ሀገሮች ድሃ ቢሆኑ ሀብታም ቢሆኑ ያገባው ራሱን ማሳደግ ብቻ ነው። ራይት ስለዚህ ይሄ ልዩነት አለ ማለት ነው። ሶ ኮግኒዛንስ ኦፍ ሰች ክሮስ ካቲንግ ኢሹስ idealistic call for global solutions than local or national solutions. right እነዚህ አይዲያሊስቲክ ምንላቸው ለየት የሚያደርጋቸው ምንድነው በቃ የሆነ ዓለም አቀፋዊ የሆኑ የጋራ የሆኑ ኮመን የሆኑ ፕሮብለሞችን ለመፍታት ሶልቭ ለማድረግ በጣም ይጠቅማሉ። right ምክንያቱም አንድ ሀገር የሌላ ሀገርን ፕሮብለም ሶልቭ ለማድረግ ከጣረች አሪፍ ነው። በቃ ይሄ so establishing of new institutions with global orientations ልክ አዳዲስ ምኖችን ኢንስቲትዩሽኖች ተቋሞችን ለመገንባት may play vital role in addressing global problems የተለያየ የዓለም ችግር ሊፈቱ የሚችሉ በጋራ ሆኖ ኢንስቲትዩሽን ኦርጋናይዜሽኖችን ክሬት instead of state centric communicate state centric መሆን የለብንም ነው የሚሉት እነዚህ አይዲያሊስቶች። አሁን እነዚህ ሪያሊስት የምንላቸው ስቴት ሴንትሪክ ናቸው። በቃ አንድ ሀገር በቃ ራሷን ብቻ ነው ስቴት ሴንትሪክ ነው። ራይት ግን እነዚህ አይዲያሊስቲክ የምንላቸው ግን ምንድነው ስቴት ሴንትሪክ መሆን የለብንም ነው የሚሉት። ግሎባል የሆነ ፕሮብለም ሶልቭ ማድረግ አለብን ነው የሚለው። ራይት ወይም ግሎባል የሆነ ኦሪየንቴሽን ሊኖረን ይገባል ነው የሚሉት። ዓለም አቀፋዊ የሆነ ዝንባሌ የጋራነት ሊኖረን ይገባል። ስቴት ኩድ ኖ ሎንገር ቢ ቪያብል አክተርስ addressing cross cutting problem by themselves ነው የሚለው። ምክንያቱም አገሮች በራሳቸው የሚያሳኩት ነገር የለም ነው የሚለው። ወይም እንደዚህ በጥላቻ መንፈስ ከሌሎች ጋር መኖር አይችሉም ነው የሚሉት ማለት ነው። ሶ ቴንክ ዩ። ይህን ቪዲዮ እንግዲህ ላይክ በማድረግ ለሌሎችም እንዲደርስ ማድረግ ትችላላችሁ። ሼር ማድረግ ትችላላችሁ ከተመቻችሁ። ሰብስክራይብ በማድረግ ደግሞ እኔን ማገዝ ትችላላችሁ። መልካም ጊዜ